audio. Hakakam Saleh Yesai Gedit Nidi Asane, Gudagia, Wokabau, Ubi Kashu Sarabakina. How about Kando Gatuluk Shatayo, Wolaita Sadria Sultan Gidada, Tau Sietida, Uhaisa, Dudaria Sultan, she says to Simo Yagais. የዝባችን አጠቃላይ ማህበራዊ እና ኢኮኖሚያዊ እድገት ከኤሌክትሪክ ኃይል አቅርቦት ጋራ እጅጉን የተቆራኘ እና የተቆራኘ የመጣ ከመሆኑም ባሻገር የኢኮኖሚ መዋቅራዊ ሽግግርውን ለማድረግ የኤሌክትሪክ ኃይል አቅርቦት የማይተካ ሚና እንደሚጫወት ሳይታለም የተፈታ ነው። በመሆኑም የኤሌክትሪክ ኃይል አቅርቦትን በፍጥነት ለማሳደግ እንዲሁም በአቅርቦትና ፍላጎት መካከል የሚስተዋለውን አለመጣጣም ሙሉ በሙሉ ለመቅረፍ ብሎም ለሀገራችን ለሌሎች አገራት ኃይልን በመላክ አካባቢያዊም ሆነ አግራዊ ተወዳዳሪነትን ማሳደግ አስፈላጊ ነው። ከዚህ አኳያ ከጊቤ 3 የሚገኘው ኃይልም የኢኮኖሚና ማህበራዊ እድገታችን ከማሳለጥ አልፎ ሰፊውን የሀገራችንን ህዝቦች የኤሌክትሪክ ኃይል ተጠቃሚ ለማድረግ አንድ ትልቅ እርምጃ ወደፊት ያራምደናል ተብሎ እምነት የተጣለበት ነው። ኢትዮጵያ እንኳን ደስ ያለሽ የታላቅ ኃይል ባለቤት ከግቤ ሸለቆ ስር ታላቅ ብርሃን ፈነጠቀልሽ ኢትዮጵያ አዎ ሪቡን ተቆርጧል ግቤ ሰብስት ተመረቀ እንኳን ደስ ያላችሁ